ሰላም ሰላም የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ መልካም ነው። እግዚአብሔር ይመስገን ሁሉ ሰላም ነው መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት የስንዳችንና የስድስት ነክፈል ሚኒስትሪ ቴክኖሎጂና ሞዴል ኤግዛሞችን ስራ ቆይቻለሁ ማለት ነው። እነዚህ እንግዲህ ጥያቄዎችን በመስራት ልጆችን ሳግዝ ልጆችን ስረዳ ቆይቻለሁ። እንግዲህ የዛሬ ሁለት ሳምንት አካባቢ ስምንተኛ ክፍሎች ቀድሞ ተፈትኗል። የዛሬ ሳምንት ጀምሮ እስከ አርብ ድረስ ደግሞ ሮብ ጀምሮ አርብ ጨርሷል ስድስተኛ ክፍሎች። በዛን ሳምንት እንግዲህ በጣም ቢዚ ነበርኩኝ። ቪዲዮዎችን ቶሎ ቶሎ እየሰራሁ እለቀ ነበረ። ያንን ሳደርግ የነበረው ምንድን ነው የ2015 ላይ የተፈተኑትን ሚኒስትሪ ጥያቄዎች ፕራክቲስ እንዲያደርጉበት በሚል ነበረ። ጥያቄዎችን እንግዲህ እየከፋፈልኩኝ በፓርት ስለቀ የነበረው ማለት ነው። እኔም ደግሞ በዛው ልክ ደግሞ ቻናሌም ቪው ጨምሮ ነበረ፣ እንደገና ደግሞ ወጣውሩን ጨምሮ ነበረ። በጣም እንግዲህ ፖዚቲቭ የሆነ አስተዋጽኦ ነበረው ማለት ነው፣ የቪዲዮ ተከታታይ መስራት ማለት ነው። በተቃራኒው ግን አሁን ከዛሬ ሳምንት ጀምሮ ቪዲዮ ልቅቅ ያላቅም እስከዛሬ ድረስ አሁን ቻናሌን ሳየው በጣም ቪው ቀንሷል፣ እንደገና ወጣውሩም እየቀነሰ ነው ያለው ማለት ነው። ይህ ማለት እንግዲህ ቪዲዮ ሰርተን ቶሎ ሰርተን በለቀቅን ቁጥር ቪውና ዎቻውሩ እንደሚጨምር ነው እንግዲህ የተረዳሁት ማለት ነው። እኔ እንግዲህ ያው ጋፕ ስርኩት ለማረፍ ምናምን ፈልጊ ሳይሆን ትንሽ አሁን ተማሪዎቹ እንግዲህ ወደ ቤት የሚመለሱበት ለእረፍት የሚያደርጉበት ሰዓት እንደመሆኑ መጠን ደግሞ በክረምት ደግሞ ምንድን ነው መስራት ያለብኝ፣ ምን ብሰራ ነው ልጆች ተጠቃሚ የሚሆኑት የሚለውን ነገር ቁጭ ብዬ ኮንቴንቱን ለማሰብ ጊዜ ለመውሰድ ስለነበረብኝም ጭምር ነበረ እረፍት ያደረኩት ማለት ነው። እንግዲህ እስካለኝ ኤክስፒሪየንስ እንግዲህ ተማሪዎች በክረምት ወይም ደግሞ በእረፍት ጊዜያቸው ብዙዎቹ ቋንቋ መማርን ይፈልጋሉ። ጥቂቶቹ ደግሞ ስፖርት ቦታ በመሄድ ስፖርት መስራትን ይፈልጋሉ። ስለዚህ እኔ ደግሞ ሁሉንም ያማክላል፣ ተማሪውንም ተማሪ ያለውንም ያማክላል ብዬ ያሰብኩትን ላንጉጅ ኢንግሊሽ ላንጉጅ ይዤላችሁ መጥቻለሁ ማለት ነው። ከነዚህም በዚህ ስር ደግሞ ሁለት ኮንቴንቶችን ነው ይዤ የመጣሁት። የመጀመሪያው ኢንግሊሽ ግራመር ነው፣ ሁለተኛው ደግሞ ስፖክን ኢንግሊሽ ይሆናል ማለት ነው። ይህንን እንግዲህ ባላንስ በማድረግ እለቃለሁ ማለት ነው ቪዲዮ። እውነት ለመናገር ከዚህ በፊት ተማሪዎች ብዙም አልነበረም የሚከታተሉኝ፣ ማለትም ጥቂት ነው ተማሪ እና ያለው ማህበረሰብም ቁጥሩ እኩልም አይደለም፣ ተማሪ ውስን ነው። በዚህ ላይ ደግሞ አክሰሱም የለውም ዋይፋይ፣ እንደገና ደግሞ ስልክ የማይኖራቸው ልጆች አሉ። በጣም እንትን ነው፣ በጣም ብዙዎቹ አልተከታተሉኝም ማለት ይችላሉ። ተማሪዎች የሚከታተሉኝ የነበሩት እኔን ለመርዳት እኔን ለማገዝም ብለው ቪዲዮችን ሼር የሚያደርጉልኝ ሰብስክራይብ የሚያደርጉኝ ተማሪ ያልሆኑ ሰዎች ናቸው እና በጣም እንግዲህ በጣም አመሰግናለሁ ማለት ነው። ወደፊት እንግዲህ ያው ይሄኛው አሁን የምለቀው ቪዲዮ ሁላችሁንም የሚያካትት ነው የሚሆነው ማለት ነው። ቋንቋ ለሁሉም እንግዲህ ይጠቅማል ብዬ አስባለሁ። ሁላችሁንም እኩል ተጠቃሚ ትሆናላችሁ ብዬ አስባለሁ። እዚህ ላደረሳችሁኝ እንግዲህ ምስጋና የላቀ ነው፣ ክብረት ይስጠልኝ። በያላችሁበት ቦታ ሁሉ ሰላማችሁ ብዝት ይበልልኝ። አሁን ይህንን መልእክት እንግዲህ ለሁሉም ሼር አድርጉልኝ። በተለይ ወደ 9 ክልሎች ቪዲዮ እንዲደርስልኝ አድርጉልኝ። አክቹዋሊ በጣም ብዙ ልጆች ከዚህ በፊትም እየደወሉም የሚጠይቁኝ ነበሩ፣ ጥያቄዎችን የሚጠይቁኝ ነበሩ። በተለይ ስድስተኛ ክፍል እና ስምንተኛ ክፍል ማለት ነው። አሁንም በተከታታይ ወደ እነሱ እንዲደርስ አድርጉልኝ። እነሱ በጣም ተጠቃሚ ይሆናሉ ብዬ አስባለሁ። ወደፊትም ደግሞ የ12ኛ ክፍልም ማትሪክ ጥያቄዎችን እሰራለሁ። እሱ በሌላ ቪዲዮ ተመለሽ ይመጣበታለሁ። ግን ሼር አድርጉ፣ ወደ ክልል እንዲደርስ በጣም ሼር አድርጉልኝ። እንግዲህ ሁላችሁንም እጅግ አድርጌ አመሰግናለሁ። በያላችሁበት ቦታ ሁሉ ሰላማችሁ ብዝት ይበልልኝ፣ ክብረት ይስጥልኝ። አመሰግናለሁ። ቴንኪው።